العربي. قاموس الفوتون كعامت بلاي بكت أينت ماسكيت تشلو نبر. خونم تقلو يترازمنا يتوسع السبسيين بوانا نت يعلم عقفون هبرت سدقاف لماتنية بفرر رقو إروجا. በስደት ላይ የሚገኙ ተቃዋሚዎች በቱርክስ በአውሮፓ አቆጣጠር በኦገስት 2011 በተካሄደው ስብሰባ የሶሪያ ብሔራዊ ምክር ቤት ሲሪያን ናሽናል ካውንስል የተሰኘውን የተቃዋሚዎች ህብረት መሰረቱ። ይህ ህብረት ሰባት የተለያየ አመለካከት ያላቸው ድርጅቶችን ያሰባሰበ ነበር። ሆኖም ግን ይህ በውጭ የተመሰረተው ስብስብ ቀደም ሲል በሀገሪቱ ውስጥ የተመሰረቱትን የአካባቢ አስተባባሪ ኮሚቴዎችን ሎካል ኮኦርዲኔሽን ኮሚቴስ አይነት የማደራጀትም ሆነ ህዝብን የማነቃነቅ ውጤታማ ስራ ሊሰራ አልቻለም። በሶሪያ ውስጥ በምድር ላይ ከነበሩት የተለያዩ ክፍሎችም ድጋፍ ማግኘት አቃተው። ለምሳሌ የኩርዶች ብሔራዊ ምክር ቤት የተሰኘው ተቃዋሚ ክፍል ኩርዲሽ ናሽናል ካውንስል የአዲሱ ህብረት አባል አልሆነም። ቀስ በቀስም የሶሪያ ብሔራዊ ምክር ቤት በምድር ላይ ከሚታየው ትግል ጋር ግንኙነት የሌለው ነው በማለት ብዙዎች ድጋፋቸውን ነፈጉት። ከላይ ከተጠቀሰው በተጨማሪ ይህ ህብረት የተመሰረተውና ዋና ጽህፈት ቤቱም በቱርክ ውስጥ በመሆኑ ቱርክ ደግሞ የሶሪያዊ ኩርዶችን እንቅስቃሴ በጥሩ አይን ስለማታይ የሶሪያ ብሔራዊ ምክር ቤት ሲሪያን ናሽናል ካውንስል በተቃዋሚዎች ዘንድ የቱርክን አጀንዳ አስፈጻሚ ነው ከሚል በመነሳት በጥርጣሬ አይን የሚታይ አካል ሆነ። ይህ በመሆኑ በተቃዋሚዎች መቀራረብና በአገዛዙ ላይ የተቀነባበረ ተጽዕኖ የማሳደር ሂደት ላይ ታላቅ እንቅፋት ፈጥሯል። ስለ ሶሪያ ተቃዋሚዎች ሲነገር ሌላው ጎልቶ የሚታየው ኃይል በጁላይ 2011 አገዛዙን ከተው ወደ ቱርክ በገቡ ወታደሮችና የጦር መኮንኖች የተመሰረተውና ራሱን የሶሪያ ነጻ ጦር ፍሪ ሲሪያን አርሚ በማለት የሚጠራው ድርጅት ነው። ይህ በኮሮኔል ሪያድ አላሳድ የሚመራው ድርጅት የሚያምነው ስርዓቱን በወታደራዊ ፍልሚያ በማስወገድ ነው። ምንም እንኳን ይህ ድርጅት ከሳውዲ አረቢያ ከኳታር ከፍተኛ ድጋፍ ቢደረግለትም በምዕራቡ መንግስታት በኩል ግን አልቃይዳ ሰርጎ ሳይገባበት አልቀረም በሚል ጥርጣሬ የተነሳ ይህ ነው የሚባል ወታደራዊ እገዛ ሊያገኝ አልቻለም። ይህ በመሆኑም በዚህ ድርጅት እድገትና ወታደራዊ ብቃት ላይ እንዲሁም በአጠቃላይ የተቃዋሚዎች እርስ በርስ መደጋገፍ ሂደት ላይ ከፍተኛ ተጽዕኖ አሳድሯል። በመሆኑም በስርዓቱ ላይ ወሳኝ ድል እንደማግኘት እጅግ አዳጋች እየሆነ ቀጥሏል። ቀደም ባሉት ዓመታት በተቃዋሚን በመሰረታዊ መግባቢያ ነጥቦች ላይ ተስማምቶ በአንድ ልብ በአንድ አቋም አለመነሳቱ ሰፊ የተባበረ የህዝብ ድጋፍን አነሳስቶ የበሽር አላሳድን መንግስት ለማስገደድም ሆነ ለመጣል አልቻለም። ለውጥ ፈላጊው በአንድ ላይ ቆሞ የተቀነባበረ ትግል ለማድረግ ባለመቻሉ ተራ በተራ ለጥቃት ተጋልጧል። የአሳድ መንግስትም እያንዳንዱን ተቃዋሚ በተናጠል ሲያጠቃ ቆይቶ አሁን ደግሞ በሁሉም ላይ ታላቅ የጭፍጨፋ ዘመቻውን እያፋጠነ ነው። አሁን እንደሚታየው አገዛዙ በባዕዳን ታላቅ እርዳታ ወታደራዊ የበላይነትን ይዞ እርሱ ከሚፈልጋቸው ተቃዋሚዎች ጋር ብቻ ካልሆነ ለመደራደርም ፍላጎት እንደሌለው እያሳየ ነው። የራይዝ ብርቅርቅነትና ልዩነትን ለማቀራረብ አለመቻል ያስከተለው አደጋ በሶሪያ ግጭት ውስጥ እጅግ የተለያዩ አመለካከት ያላቸው ከ40 በላይ ተፋላሚዎች ይገኛሉ። እነዚህ ተፋላሚዎች የሚያመሳስላቸው ጸረ በሽር አቋማቸው እንጂ በአብዛኛው አይን ላይን የሚተያዩ አይደሉም። ስለ ሀገራቸውና ህዝባቸው የወደፊት እድልም ያላቸው ራይ እጅግ የተዘበራረቀና በተለያየ ጠርዝ ላይ የቆመ ነው። የሶሪያው ትግል ውስጥ የሙስሊም ወንድማማቾች እንቅስቃሴ ሙስሊም ብራዘርሁድ ከሶሪያ መገንጠልንና እጅግ የላላ ፌዴራላዊ የራስ አገዛዝ ስርዓትን በሚያቀነቅኑ የኩርድ ብሔርተኛ ድርጅቶች እንቅስቃሴ ዘ ኩርዲሽ ብሎክ ስርዓቱን በድርድርና በሰላም ለመቀየር የሚጥሩ ሀገር በቀል ድርጅቶችን ያቀፈው ብሔራዊ አስተባባሪ ኮሚቴ ስር የሚንቀሳቀሱ ድርጅቶች በሀገር ቤት በህዝብ ውስጥ የሚነቃነቁና ስርዓቱን ለመቀየር የሚቻለው በድርድርና በሰላም ሳይሆን በአመጽ ነው ብለው የሚያምኑ አብዮታዊ ሸንጎ ዘ ሲሪያን ሪቮሉሽን ጀነራል ኮሚሽን በመባል በሚታወቁ አካሎች የአልቃይዳ አካል ናቸው የሚባሉት የአል ኑስራና አህራር አልሻም እንቅስቃሴዎች
በስደት ላይ የሚገኙ ተቃዋሚዎችን ያቀፈው የሶሪያ ብሔራዊ ምክር ቤት ሲሪያ ናሽናል ካውንስል እንቅስቃሴ ከወታደሮችና የጦር መኮንኖች የተመሰረተው የሶሪያ ነጻ ጦር ፍሪ ሲሪያን አርሚ እንቅስቃሴና ሌሎችም ይገኛሉ። የድርጅቱ መብዛት ብቻ ሳይሆን ችግሩ የድርጅቱ መብዛት ብቻ ሳይሆን ከአመለካከታቸው መዘበራረቅና መራራቅ የተነሳ የጋራ ራይ ሊቀርጹና ለህዝቡ ነገ ከዛሬ እንደሚሻል ተስፋ መስጠት አለመቻላቸው ጭምር ነው። ይህ ደግሞ ተቃዋሚው እርስ በርስ እንዳይተማመንና በጋራ እንዳይቆም እርስ በርስ ህዝቡን ለተቃዋሚ ድጋፉን ሙሉ በሙሉ ከመስጠት ወደኋላ እንዲል አድርጎታል። በሴፕቴምበር 2016 በእንግሊዝ መንግስት አቀራባሪነት በተካሄደው ጉባኤ ላይ ለመጀመሪያ ጊዜ 30 የሚሆኑ ለዘብተኛ ሞዴሬት የተባሉ ድርጅቶች ተሰባስበው በድህረ በሽር ስርዓት ሶሪያ በዲሞክራሲና በሃይማኖት ብዝሃነትን የሚያከብር ስርዓትን መመስረት እንደሚኖርባት ስምምነት ላይ ደርሰዋል። ይህ እንግዲህ የህዝብ ተቃውሞ ከተነሳ ከ6 አመታት በኋላ መሆኑ ነው። እነዚህ 30 ያክል ድርጅቶች አሁን የመሰባሰብ አዝማሚያ ያሳዩ ቢሆንም አሁንም ሃይማኖታዊ ስርዓትን ለማምጣትና ከሌሎች ተለይቶ የኩርዶችን ነጻ መንግስትን እውን ለማድረግ የሚታገሉ ክፍሎች እንቅስቃሴ በትግሉ ሜዳ የማይናቅ ቦታ ይዘው መገኘታቸው በድርጅት መሃል አለመተማመኑ እንዲቀጥል አድርጎታል። ፈኞች መጠናከርና ዓለም አቀፍ አንድምታው የመንግስት መዳከምን የህዝቡን ብሶት እጅግ እየሰፋ መምጣት ጋር ተያይዞ በሶሪያ ውስጥ ሁሉም ቦታ ግጭት፣ ሁሉም ቦታ ጦርነት በመሆኑ የተፈጠረው ክፍተት ለተለያዩ ጽንፈኛ አካሎች ስር መስደድ መንገድ ከፍቷል። በዚህ አንጻር በዋናነት የሚጠቀሰው የእስላማዊ መንግስት ዘኢስላሚክ ስቴት ኦፍ ኢራቅን አልሻሃም አይሲስ እየተባለ የሚጠራው ድርጅት በሶሪያ ውስጥ ሰፊ ቦታ ተቆጣጥሮ መቆየቱና እየተጠናከረ መምጣቱ ነው። ይህ ደግሞ በተለይ ለዓለም አቀፉ ህብረተሰብ አሳሳቢ ሆኗል። በመሆኑም የበሽር አላሳድን መንግስት ለመደገፍ በተነሱት እንደ ራሻና ኢራን ያሉ መንግስታት ላይ ጣልቃ ገብነታቸው ሊያስከትልባቸው ይችል የነበረውን ዓለም አቀፍ ውግዘት እጅግ ቀንሶላቸዋል። የምዕራቡ መንግስታት በእነዚህ ሀገሮች ጣልቃ ገብነት ላይ የሚያሳዩት ተቃውሞ ከቃላት የማያልፍ ሆኗል። አሁን በደረሰበት ደረጃ ራሻና ኢራንም ሆኑ ምዕራባውያኑ በሶሪያ ውስጥ መሰረታዊ የፖለቲካ ለውጥ ያስፈልጋል የሚለውን የህዝብ አጀንዳ ጭራሽ ወደ ጎን ትተው አይን ባወጣ ሁኔታ ነገሩ ሁሉ አገዛዙን አጠናክሮ ማስቀጠልና ጽንፈኛ ኃይሎችን ሶሪያን መሰረት አድርገው በሌሎች ሀገሮች ላይ ሊያደርሱ የሚችሉትን ጥቃት በመቀነስ ስትራቴጂ ላይ ያተኮረ እየሰሩ እንደሆነ ግልጽ ሆኖ ይታያል። ይህ ደግሞ አገዛዙና በአዳን አጋዦቹ ጽንፈኛነትን በመዋጋት ሰበብ በሁሉም ተቃዋሚዎች ላይ ድብደባን በመፈጸም መላው ሶሪያ እንድትቃጠልና ድምጥ ማጧ እንዲጠፋ፣ ተቃዋሚዎችም እንዲዳከሙና ከትግሉ ሜዳ እንዲወገዱ በአጠቃላይ በሀገሪቱ በማይቋረጥ የቀውስ አዙሪት ውስጥ እንድትቀጥል መደላደሉን እያመቻቸ ነው። የሰላማዊ ትግል ትኩረት ማጣትና መዳከም ያስከተለው ችግር የሶሪያ ህዝብ ትግል ሲጀምር እጅግ ሰላማዊና ህዝብን አሳታፊ ነበር። አገዛዙ ይህን የህዝብን በስፋት ያሳተፈ ሰላማዊ ተቃውሞ ለማፈን የሚወስደው እርምጃ ሁሉ ከሁሉም አቅጣጫ የተወገዘ ነበር። አገዛዙ ጭፍጨፋውን አጠናክሮ ሲቀጥልም በዚያው መጠን ለህዝቡ ሰላማዊ ትግል ዓለም አቀፉ ድጋፍ እየጨመረ ነበር የመጣው። ባዶ እጁን በሰላማዊ መንገድ መብቱን የሚጠይቅን ህዝብ አገዛዙ ለምን በጉልበት ማፈን እንደመረጠ ምንም አሳማኝ ምክንያት ሊያቀርብ አልቻለም ነበር። በመሆኑም አገዛዙን እጅግ ይቀርቡታል ከሚባሉት እንደነ ሩሲያ ከመሳሰሉት መንግስታት ሳይቀር ግልጽ ድጋፍን ሊያገኝ አልቻለም ነበር። እንዲያውም ከወዳጆቹ ሳይቀር የሚደርስበት ተጽዕኖ ሁኔታውን በውይይትና በድርድር እንዲፈታ ነበር። በተጨማሪም ሰላማዊ ትግሉ ተጠናክሮ በቀጠለበት ወቅት እንደ አልቃይዳ የመሳሰሉት ከሌሎች ሀገሮች የሚመጣ ተዋጊ ኃይልን አቅፈው የሚንቀሳቀሱ ድርጅቶች ሚና ጎልቶ የሚታይ አልነበረም። ስለሆነም ዓለም አቀፉ ህብረተሰብም የህዝቡን ንቅናቄ በጥርጣሬና በፍራቻ አይን አይመለከተውም ነበር።
የሥራቱ አፈናና ጭፍጨፋም የተጠናከረ ሲሄድ ሰላማዊ ትግሉ ውጤት ሊያስገኝ አልቻለም። ስለሆነም ጭፍጨፋውን ለማስቆምና የሥራት ለውጥ ለማምጣት ከተፈለገ በመሳሪያ ኃይል የሚጨፈጨፍን ሥራት በመሳሪያ መታገል ነው የሚገባው በማለት የተለያዩ ክፍሎች መሳሪያ አንስተው በዋናነት አገዛዙን አልፎ አልፎ እርስ በርስ መፋለም ጀመሩ። ይህ ሁኔታ እየተጠናከረ ሲመጣ ምንም እንኳን የተቋሚ ወገን መሳሪያ ያነሳው ተገደል ነው ቢልም የሞራል የበላይነቱ ግን ቀስ በቀስ በጥያቄ ውስጥ ገባ። እያደረም በአንዳንድ የታጠቁ ተቋሚ ድርጅቶች የሚወሰደው እርምጃ ከአሳድ መንግስት ሰራዊት ተግባር የማይተናነስ እየሆነ በመምጣቱ ስለ ተቋሚው በሀገርም ሆነ በዓለም አቀፍ ህብረተሰብ ውስጥ የነበረው አመለካከት እየተቀየረ መጣ። የሚካሄደው እንቅስቃሴ ሰላማዊ ትግልን በዋናነት ያላካተተ በመሆኑ እያንዳንዱ የአልበሽርን ሁኔታ የተቋሚ እንቅስቃሴ ከእለት ወደ እለት ህዝብን ወደ ስደት እንዲያመራ፣ ከተሞች እንዲፈራርሱ፣ ታሪካዊ ቅርስ እንዲወድም ወዘተ እያደረገ መጣ። የታዲያ የሀገሪቱም ችግር እጅግ አወሳስቦታል። ህዝቡም የእንቅስቃሴውን ውጤት በጉጉት ከመጠበቅ ይልቅ በየዕለቱ በሚደርስበት ውድመትና መፈናቀል ተወጥሮ እንዲጨነቅ፣ ከሚታየው ምስቅልቅል የተሻለ ነገር ይወለዳል ብሎ ለማሰብ እጅግ እየከበደው እንዲሄድ አድርጎታል። ሰላማዊ ትግሉን ትቶ ወደ መሳሪያ ትንቅንቅ ለመሸጋገር የተፈለገው በአጭር ጊዜ አገዛዙን ለማንበርከክ ነው እንዳልተባለ ሁሉ የሚታየው ግን ከስድስት ዓመት የመሳሪያ ፍልሚያ በኋላ አገዛዙን የማስወገድም ሆነ የማስገደር ተስፋ እጅግ እየጨለመ መጥቷል። እንዲያውም በሩሲያ፣ ኢራን፣ ቱርክ እና ሂዝቦላ ድጋፍ እንሆ አገዛዙ በተቋሚው ላይ አንጻራዊ የበላይነትን አግኝቶ በሽር አላሳድ እና ግብረ አበሮቻቸው በሚፈልጉት ሁኔታ ከሚፈልጉት ጋር ብቻ ድርድር ለማድረግ ተዘጋጅቷል። ከላይ ከተጠቀሰው በተጨማሪም የአረብ ጸረ አብዮት በተካሄደባቸው ሌሎች ሀገሮች የመሳሪያ ትግል ዋናውን ቦታ በያዘባቸው ለምሳሌ ሊቢያ እና የመን አስቸጋሪ ወደሆነ ምስቅልቅል እንዳሽቆለቆሉና በሰላማዊ ህዝባዊ እንቢተኛነት ላይ ያተኮሩት ደግሞ ለምሳሌ ግብጽ እና ቱኒዚያ ጨቋኙን ስርዓት አስወግደው አንጻራዊ ሰላማዊ ሽግግርን እንዳስገኙ ግንዛቤ ውስጥ ማስገባት ተገቢ ነው። የብሔራዊ መግባባትና እርቅ አጀንዳ ተግባራዊ የማድረግ ዳተኛነት ያስከተለው አደጋ በሶሪያ ውስጥ የብሔራዊ መግባባትና እርቅ አጀንዳ በበቂና ስርዓት ባለው ሁኔታ ተገፍቷል ለማለት አይቻልም። በስድስቱ ዓመታት ግብግብ ውስጥ በአገዛዙም ሆነ በአብዛኛው ተቃዋሚ በኩል ብሔራዊ መግባባትንና ብሔራዊ እርቅን ሳይሆን የድርጅትን አጀንዳ ለሌሎች በግድ እንዲቀበሉት ለማድረግ የተደረጉ ሙከራዎች እነሆ ያተረፉት አጥፊ ጦርነትን ማስከተልና በሚሊዮኖች የሚቆጠሩ ዜጎችንም መሞትና መሰደድ ነው። በአገዛዙም ሆነ በተቃዋሚዎችም በኩል ብሔራዊ እርቅን በተመለከተ የታየው እውነታ በትክክል አስፈላጊነቱን ተቀብሎ ለዚህም ተግባራዊነት መታገል ሳይሆን በተቋሚም ሆነ በመንግስቱ በኩል ኃይላቸው ሲዳከም ብቻ የሚቀበሉት፣ ኃይላቸው ሲጠናከር ደግሞ ወደ ጎን የሚገፉት ጉዳይ እንደሆነ ነው። ይህ ደግሞ በአገዛዙም ሆነ በተፋላሚዎች መካከል ቀድሞውንም ደካማ የነበረውን የእርስ በርስ መተማመን ይበልጥ እየሸረሸረው በመሄዱ የብሔራዊ መግባባትና እርቅ አጀንዳ የትም ሊደርስ አልቻለም። እያንዳንዱ ወገን ትንሽ ጥንካሬን ሲያገኝ ሌላውን አበረታቶ ወደ ሰላሙ ጠረጴዛ እንዲመጣ ሳይሆን ከነጭራሹ እንዲወገድና እጁን እንዲሰጥ ለማድረግ በመሞከራቸው ብሔራዊ መግባባትና እርቅ የሚባለው ጉዳይ ከቃላት ያለፈ ዋጋ ሊኖረውና ሊሳካ አልቻለም። በእንቅርት ላይ ጆሮ ደግፍ እንደሚባለው በዚህ ላይ የባዕድ መንግስታትም የየራሳቸውን አጀንዳ ለማስፈጸም በሚያደርጉት የማማለል ተግባርና ጣልቃ ገብነት ከእርቅ ይልቅ ግጭትን ከመግባባት ይልቅ ይበልጥ መካረር ውስጥ መግባትን ነው ያበረታቱት። የኢትዮጵያን ሁኔታ ስንመረምር ይላሉ ጸሐፊው ወደ ሀገራችን አምጥተውት፣ ሀገራችንን ላለፉት 25 ዓመታት እየመራ ያለው ህወሓት ኢህአዴግና በቅርቡ ጠቅላይ ሚኒስትር የሆኑት አቶ ኃይለ ማርያም የወረሱት ስርዓት ምን ይመስላል ብለን ብንጠይቅ የምናገኘው ምላሽ ከሶሪያ ጋር እጅግ
ሰፊ ተመሳሳይነት ያለው መሆኑን ነው። አንዱን የህብረተሰብ ክፍል የማቅረብ ሌላውን የማራት ፖሊሲ ህወሓት ያድግ የሚታወቅበት ዋናው መለያው ነው ቢባል ማጋነን አይሆንም። ህወሓት ኢህአዴግ በመጀመሪያ ጥቂት የስልጣን ዓመታቱ የተለያየ ስም በመለጠፍ የጥቃቱ ኢላማ ያደረገው አማራውን ሲሆን በመቀጠልም ሌሎች የህብረተሰብ ክፍሎችን ለምሳሌ የኦሮሞ ማህበረሰብን እንዲሁም ሙስሊሞችን ወዘተ ነው። እንደ ሶሪያ ሁሉ በኢትዮጵያ ላለፉት 25 ዓመታት በፖለቲካ ምህዳሩና ወታደራዊ እዝ ውስጥ የበላይነትን በመያዝ የሚቆጣጠረው ክፍል 7% የሚሆነውን የሀገሪቱን ማህበረሰብ መሰረት አድርጎ የተነሳው ህወሓት ነው። እንደ ሶሪያው በአስ ፓርቲ ሁሉ አብዮታዊ ዲሞክራሲያዊ በሚለው ፍልስፍና የሚመራው ህወሓት ኢህአዴግ ስልጣንን ለብቻው አንቆ ለመኖር የሚቀናቀኑትን ሁሉ በኃይል እየደመሰሰ ነው 25 ዓመት የተጓዘው። በተቃዋሚዎች ላይ በሰሜን ሸዋ፣ በጎንደር፣ በአደባባይ ኢየሱስ፣ በሐዋሳ፣ በኦሮሚያ የተለያዩ ቦታዎች፣ በቴፒ፣ በሐረርጌ፣ በደሴ፣ በአምቦ፣ በአዲስ አበባ፣ በባህር ዳር፣ በኦጋዴ፣ በሲዳማ፣ በቦረና፣ በአርሲ፣ በከምባታ ወዘተ ከፍተኛ ጭፍጨፋ አካሂዷል። ይህ ሁሉ ሲሆን ህወሓት ኢህአዴግን በብቸኛነት የመሩት ጠቅላይ ሚኒስትር መለስ ዜናዊ ሲሆኑ እርሳቸው ከሞቱ በኋላም በእርሳቸው የግል ውሳኔ ተመርጠው የተሾሙት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ናቸው። እንደ በሽር አላሳድ ሁሉ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በ2012 ስልጣን ሲይዙ የወረሱትና ያስቀጠሉትም ያው ህወሓት ኢህአዴግን ነው። እርሳቸውም ደግሞ እንዳሉትም መመሪያቸውም ሆነ ፍላጎታቸው የመለስን ሌጋሲ ማስቀጠል ነው። ጠቅላይ ሚኒስትር ኃይለማርያምን ስልጣን ሲይዙ የተረጋጋ የመሰለ ሀገርና ህዝብ ይውረሱ እንጂ እውነታው ግን ህዝቡ በስርዓቱ ላይ እጅግ ሰፊ ቅሬታ፣ ተቃውሞና ብስጭት ያለው የእርስ በርስ አለመተማመንና በሰፊው የሰፈነበት ህብረተሰብ ነበር። ህወሓት ኢህአዴግ የገጠመውን የህዝብ ተቃውሞ ልክ እንደ ሶሪያው በሽር አላሳድ ሽብርተኞች፣ የውጭ ጉዳይ አስፈጻሚዎች፣ ወንጀለኞች ያስነሱት ሁከት የቀድሞ ስርዓት ናፋቂዎች፣ ትምክተኞች፣ ጠባቦች፣ በትግራይ ተወላጆች ላይ የተነጣጠረ ወዘተ የሚል ቅጽል በመስጠት ትግሉን ለማጥቆር ጥሯል። ጠቅላይ ሚኒስትር ኃይለማርያም የሚመሩት መንግስት ለህዝቡ ብሶትና ተቃውሞ የተሻለ አመለካከትና የቅራኔ አፈታት ከማሳየት ይልቅ ተቃውሞውን በኃይል ለመጨፍለቅ ታላቅ ጥረት አድርጓል። ባለፉት 2 ዓመታት ብቻ በቀደሙት 23 ዓመታት ውስጥ ከታየው በባሰ መልኩ ህዝብ ተጨፍጭፏል። ራሱ መንግስት እንዳመነው እስከ 1000 የሚደርሱ ዜጎች ሲገደሉ ከ30000 በላይ ታስረዋል። ለመጀመሪያ ጊዜ መላ ሀገሪቱ በአስቸኳይ ጊዜ አዋጅና ኮማንድ ፖስት በተሰኘው ወታደራዊ እስር ወድቃለች። እንደ ሶሪያው መሪ ሁሉ አገዛዙ ሁሉንም ነገር በጉልበት ለመፍታት በሚያደርገው ተግባር ተማሮና ተስፋ ቆርጦ በቃን እሾህን በሾህ ብሎ በብረት ለመፋለም በተለያዩ የሀገሪቱ ክፍሎች ሀገር በቀል የትጥቅ ትግል ተቀስቅሷል። እንደ ሶሪያው ሁሉ የሀገራችንን ተቃዋሚዎች አቅም የሚፈልገውን ያክል የዳበረ አይደለም። ጠቅላይ ሚኒስትር መለስ ዜናዊ አንድ ጊዜ ሲናገሩ ተቃዋሚ እግር እስኪያወጣ እንታገሰዋለን፣ ከዚያም እግሩን እንቆርጠዋለን በሚለው መመሪያቸው በሀገሪቱ ውስጥ ጠንካራ ተቃዋሚ እንዳይኖር ሰፊ ስራ፣ ጭካኔ የተሞላበት ተግባር ፈጽመዋል። ይህ ጥቃት በፖለቲካ ድርጅቶች ላይ ብቻ ሳይሆን በሲቪክ ማህበራትም ላይ ያነጣጠረ ነው። የስርዓቱ በትር እንዳለ ሆኖ ግን ብዙ ጊዜ በተለያዩ ኢትዮጵያውያን ደግሞ የሚነገረው ህወሓት ኢህአዴግ በስልጣን ላይ መቆየት የቻለው በህዝብ ውስጥ ባለው ተቀባይነት ሳይሆን በተቃውሞ አለመተባበር ነው የሚለው አባባል የተቃዋሚውን ምን ያህል በየራሱ ጎራ ተለያይቶ የቆመ ለመሆኑ በቂ አመላካች ነው። የተቃዋሚው ተለያይቶ መቆም አንዱ በአንዱ ላይ የበላይነትን ለማግኘትና የትግሉ መሪ ሆኖ ለመውጣት የሚደረገው ሩጫ በህጋዊነት የሚንቀሳቀሱ ድርጅቶች በህጋዊነት መንቀሳቀስ የተነፈጉት ጋር በአመርቂ ሁኔታ ለመተባበር የሚታየው ፍራቻ ወዘተ ለትብብር መሳካት ትልቅ እንቅፋት እንደሆነ ቀጥሏል። እንደ ሶሪያ ሁሉ የተቃዋሚ ፖለቲካ ድርጅቶች መሃል በተወሰነ ደረጃ
የመሰባሰብ ርብጃ የሚታይ ቢሆንም ለምሳሌ መድረክ ሸንጎ ከቅርብ ጊዜ ወዲህ ደግሞ ጥምረት አሁንም ቢሆን የሚታየው እጅግ የተራቀቀ ያመለካከት መዘበራረቅ በትግሉ አካሄድ ላይ ትልቅ አንድምታን አስከትሏል። ከህወሓት ያሊ በኋላ የሚከተለው ምንድን ነው? በሚለው ጉዳይ ላይ እጅግ የተራቀቀ ጽንፍ ላይ የቆሙ አመለካከቶች ይታያሉ። የተወሰነው የተቃዋሚ ጎራ በተለይም የአንድነት ኃይሎች በኢትዮጵያ አንድነት ስር ሁሉንም የሚያሳትፍ ህገ መንግስታዊ ዲሞክራሲያዊ ስርዓትን እውን ማድረግ ራዕያቸው እንደሆነ በግልጽ ሰፍሯል። ሌሎች ደግሞ ኢትዮጵያዊ አይደለሁም እንደውም የኛ ነጻነት የሚረጋገጠው ይህች ሀገር ስትበታተን ነው ይላሉ። አንዳንዶች ደግሞ በኢትዮጵያ ውስጥ መቀጠል አለመቀጠላችንን አሁንም አንወስንም በማለት በሀገሪቱ አንድነት ላይ ያላቸውን አቋም በእንጥልጥል ያስቀምጡታል። አንዳንዶች ደግሞ የብሔር መብት የጋራ መብት የሚባል ነገር በፍጹም አንስማ ይላሉ። በተቃዋሚው ጎራ ወደ ውስጥ የመመልከት ባህሪ ያለው የጎሳ ብሔርተኛነት ስሜት ከአሁን በፊት በስፋት ባልታየባቸው ቦታዎች ሳይቀር እየተከሰተና በፍጥነትም እያደገ ነው። የተወሰኑ ተቃዋሚዎች ኤርትራን ተገን አድርገው ስለተነሱ በአንድነት ኃይሎች በኩል በጥርጣሬ ይታያሉ።